ዛሬዋ ቀን ለኢትዮጵያውያን ትልቅ የደስታ በስራት ይዛ የመጣች ናት። በተለይም ሃያላን መንግስታት ኢትዮጵያን መሰረትን ብለው ሲያስቡት የነበረውን አሁን ላይ ዛሬ የኢትዮጵያ መንግስት በመመስረቱ እንደኔ ትልቅ ደስታ ነው። ግን ደግሞ ከዚህ በኋላ በተለይ ክቡር ጠቅላይ ሚኒስተሩ ለኢትዮጵያ ህዝብ አንደኛ የኢትዮጵያ ህዝብ መፈናቀል ጠፍቶበት በሚሰራበት ሀገር ተከብሮ የሚኖርበት በተለይም ያማራ ህዝብ፣ ሁለተኛው ደግሞ ይሄ ወጣት ስራ አጥ ወጣት በየመንገዱ ወዘኔ ሆኖ የሚንጓለለው ወጣት ሰፊ የሆነ የስራ እድል ተፈጥሮለት ወደ ስራ ገብቶ አገሩን የሚያለማበት አገሩን የሚገነባበት መሆን አለበት። ከዛ ውጪ ደግሞ ከምንም በላይ እነዚህ ተቃዋሚ ፓርቲዎች በብዛትም ባይሆኑ በተወሰነ ቁጥር መግባት መቻላቸው በተለይም ተወካዮች ምክር ቤት ላይ አማራ ክልል ምክር ቤት ላይ በተለይ አማራ ክልል እንደ መንግስትም መንግስት አድርጎ ሰይሟቸዋል የቢሮ ኃላፊ አድርጓቸዋልና ጠቅላይ ሚኒስተሩም ተቃዋሚ ፓርቲዎችን ፌደራል ላይ መሾም አለበት በያስባለው በኔ ሳቢ። እነዚህን ካደረገ ኢትዮጵያ ቀጣይ ላይ ጥሩ ራይ ጥሩ ተስፋ ያላት ሀገር ትሆናለች በያስባለው። ከምንም በላይ ግን ዛሬ ላይ ጣላቶቻችን ቅስማቸው በመሰበሩ እንደኔ እንዳንድ ዜጋ እንዳንድ ኢትዮጵያውያን በጣም ደስ ብሎኛል። መንግስት ተመሰረተ አዲስ መንግስት ሲመሰረት ብቻውን የሚሰራው ስራ አይኖርም። መንግስት በአብዛኛው የህዝቡን ድጋፍ የህዝቡን ትብብር እና ይሁንታ የሚጠይቅ ነው። ስለዚህ ይሄን ትብብራችንን ድጋፋችንን እንደ ህዝብ ደግፈን የሚፈልገው ቦታ ላይ ማድረስ መቻል አለብን። በቁጥር 6 ሆኖ በአይነቱ የመጀመሪያ የሆነውና አንደኛ ሊባል የሚችል ምርጫ በመካሄዱ ከበፊቱ የተለየ የህዝብ ድጋፍ ያለው እና በተለይ ደግሞ የተፎካካሪ ፓርቲዎች አሸናፊ ሆነው የገቡበትና በየደረጃው የመንግስትን ስርዓት የተቀላቀሉበት ስለሆነ ይሄ ዲሞክራሲ ስርዓት እንዲያብብ እንዲያፈራ እንዲጎመራ እንዲፋፋ ህብረተሰቡ የራሱ የሆነ አስተዋጽኦ ማድረግ አለበት ብዬ አስባለሁ። በክልል በመንግስት ምስረታ በፌደራልም ያለው የመንግስታዊ ምስረታ ጥሩና የሚያስድ እኛ እንደወጣትም ያለን ሁላችንም ተሳትፏችን የነቃ ተሳትፎ ከማድረግ መንግስት ብቻውን ምንም ሊያደርግ አይችልም። የማህበረሰቡ የኗሩ እንደ ዜግነት እንደ ኢትዮጵያዊነት ሁላችንም ርብርብ በማድረግ የደረስንበት ስለሆነ ከመንግስት ጎን ልንቆም ይገባል። ከመንግስት ጎን ደግሞ ስንቆም ምንድነው ያለው ነገር ሁላችን መንግስት ብቻውን ላይሆን ይችላል። መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ተጋግዘን እቺን ሀገር ወደ መልካም የሆነ ገቢ ያለውን አሁን ያለው የኑሮ ውድነት የስራ አጥነት የሰላም መደፍረስ ሁላችንም በርብርብ ልንፈታውና ተጋግዘን አንድ ደረጃ ላይ ልናደርሰው ይገባል። መጀመሪያ ሀገራችን ሰላም እንድትሆን ማድረግ አለበት መንግስት። መጀመሪያ ሀገር ሰላም ስትሆን ነው ህዝቦቿ በሰላም ሲኖሩ ነው ሁሉም ነገር ጤናማ ሆኖ የሚቀጥለው። እና አሁን ጁንታ ሀገራችን ላይ ያለ ሰላም የማይፈልግ ኃይል አለ ከተለያዩ የያዛቸውን ቦታዎች እንዲለቅና ቢያንስ የያዛቸውን ቦታ እንዲለቅ ያለዛ ደግሞ ባለበት እንዲቀበር ተደርጎ መጀመሪያ ሀገር ሰላም እንድትሆን ማድረግ ነው። ከዛ ውጭ ሀገር ሰላም ከሆነ በኋላ ቀደም ሲል ህዋት የዘረጋቸው በየቦታው ያሉ በወረዳ ከቀበሌ ጀምሮ በዞን ደረጃ የዘረጋቸው መዋቅሮች አሉ። በዘመድ በአላስፈላጊ ጥቅማ ጥቅም የተቆራኙ አሉ ለሀገር የማያስፈልጉ። እነዚህን አጽድቶ እንደ አዲስ ጥሩ ነገር ልክ ከላይ እንደተደረገው ሁሉ ማለት ነው ከላይ እንደተደረገው ሁሉ ከታችኛው ለታችኛው መዋቅርም ትዕዛዝ ተላልፎ ታችኛው መዋቅርም ከቀበሌ ጀምሮ ከተሞች ላይ ዞኖች ላይ የሚሰራ ነገር ትልቅ ስራ ይኖራል ብዬ ጠብቃለሁ።